ሰላም ሰላም፣ ውድና የተከበራችሁ የተወደዳችሁ የሌላ ሾው ቤተሰቦች፣ ጓደኞች፣ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ አንድ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱ ደግሞ ተስፋ አደርጋለሁኝ ማለት ነው። እሱ ምንድን ነው? አንድ ወንድ ልጅ በፍቅር ለማንበርከክ ኦር ወንድ ልጅ እንዲወድሽ ለማድረግ የሚያስፈልጋችሁን 7 ነገሮችን እዤላችሁ መጥቻለሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ። አንደኛና የመጀመሪያ ብዬ ያስኩት ወንድ ልጅ እንዲያፈቅርሽ ኦር ወደ አንቺ እንዲመጣ የማደርገው ነገር የውጭ ውበቶች ነው ማለት ነው። የውጭ ውበት፣ ንጽህናና አለባበስ ማለት ነው። በደንብ ልትጠብቂ ይገባል ማለት ነው። ምክንያቱም ወንድ ልጅ በማየት ነው የምሳበው። ስለዚህ ቆንጆ ሆነሽ መታየት አለብሽ ማለት ነው። በነገራችን ላይ ወንድ ልጅ ብቻ አይደለም በማየት የሚሳበው። እኛ ብዙዎቻችን ሰዎችን አለባበሳቸውን አይተን የምንገምትበት ጊዜ አለ። ላይክ አለባበሳቸውን አይተን ዱርዬ እናደርጋቸዋለን፣ ደሃ እናደርጋቸዋለን፣ እንዲሁም ደግሞ ሀብታም የመንግስት ሰራተኛ እናደርጋቸዋለን ማለት ነው። አለባበሳቸውን ብቻ በማየት እና በመገመት ማለት ነው። ስለዚህ የውጭ ውበት ተጽዕኖ ይፈጥራል ማለት ነው። በደንብ የውጭ ውበትሽን መጠበቅ አለብሽ ማለት ነው። ይህን ስል ግን የግድ ውድ ነገር ለብተሽ ገዝተሽ መልበስ አለብሽ ማለት አይደለም። ባለችሽ አቅም ቆንጆ ሆነሽ መታየት አለብሽ ማለት ነው። ብራንድ ልበሽ እያልኩኝ አይደለም እና ባለችሽ አቅም ቆንጆ የሆነሽ መታየት አለብሽ ማለት ነው። ሁለተኛ ብዬ ያስኩት ወንድ ልጅ ወደ አንቺ እንዲመጣ እንዲያፈቅርሽ የማደርገው ነገር ተጫዋች መሆን አለብሽ ማለት ነው። ተጫዋችነትሽ ወንድ ልጅ ወደ አንቺ እንዲመጣ ያደርጋል፣ ወንድ ልጅ እንዲያፈቅርሽ ያደርጋል። በነገራችን ላይ ከሴቶች በጣም ያምራል። ሴቶች ሲጫወቱ ቀበጥ ሲሆኑ ነው የሚያምርባቸው። በተቃራኒ ግን ወንዶች ቀበጥ ሲሆኑ አያምርባቸው ማለት ነው። ስለዚህ ተጫዋችና ቀበጥ መሆን አለብሽ ማለት ነው። ሁለተኛ ሶስተኛ ደግሞ የምትፈልጊውን ነገር ለይተሽ ማወቅ አለብሽ ማለት ነው። የምትፈልጊው ስልሽ የሰው ልጅ አስተሳሰቡን፣ ሀሳቡን፣ ፍላጎቱን በየጊዜ ይቀያይራል። ስለዚህ አሁን ላይ ዛሬ ላይ ግን እኔ ምንድን ነው የምፈልገው፣ ምን አይነት ሰው ነው የምወደው ብለሽ ለይተሽ ማወቅ አለብሽ ማለት ነው። ያለበለዚያ ግን ወደ አንቺም የሚመጡ ወንዶች ሁሉ የአንቺም ሊመስሉሽ ይችላሉ። የአንቺም ደግሞ መጥቶ የአንቺ ሳይመስልሽ ቀርቶ ሊሄድብሽ ስለሚችል አሁን ላይ ግን እኔ ምንድን ነው የምፈልገው፣ ምን አይነት ሰው ነው የምፈልገው ብለሽ ለይተሽ ማወቅ አለብሽ ማለት ነው። ያለበለዚያ ግን ማታቂ ከሆነ ከብዙ ሰዎችም ጋር ልትሆኝ ትችያለሽ ማለት ነው። ስለዚህ ሶስተኛ ብዬ ያስኩት የምትፈልጊውን ለይተሽ ወቂ ነው። አራተኛ ነገር ደግሞ ነፃነቱ ልትጠብቅለት ይገባል። ስልክ በተደወለ ቁጥር ማን ነው የሚደውለው? በወጣ ቁጥር የት ነው የምትሄደው? በገባ ቁጥር ከየት ነው የምትመጣ? እንደዚህ አይነት ነገሮችን በጣም ይጠላሉ ወንዶች ማለት ነው። ስለዚህ ነፃነቱን በተቻለሽ አቅም ነፃ አርጊው። ይሄን ስልሽ ግን ሙሉ በሙሉ የፈለገበት ይሄድ ይሄዳል እያልኩኝ አይደለም። ግን እንዴት አርገሽ በጥበብ እሱ የት እንደሚውልና የት ከየት እንደሚመጣ በጥበብ ማወቅ ትችያለሽ ማለት ነው። በነገራችን ላይ ሴቶች በጣም ጥበበኞች፣ በጣም ብልህ ናችሁ፣ ታውቃላችሁ ማለት ነው። እናንተ እንዴት ባላችሁን መቆጣጠር እንደምችሉ ታውቁበታላችሁ ማለት ነው። አምስተኛ ደግሞ ታማኝ ልትሆኝ ይገባል። ታማኝነት ስልሽ ሌላ ወንድ ጋር ብቻ መሄድ ብቻ አይደለም። ታማኝነት በጣም ጥቃቅን የሆኑ ነገሮች፣ ለምሳሌ የምትውይበት ቦታ፣ የምትሰሪውን ነገር፣ እያንዳንዱን ነገር ሲጠይቅሽ ትክክለኛውን ነው መመለስ ያለብሽ ማለት ነው። እና እንደዚህ አይነት ነገሮች ውሸቶ በጣም ትናንሽ የሆኑ ውሸቶች ትዳርን ያናጋል፣ ፍቅረኞች ደግሞ እስከ መቆራረጥ ድረስ ያደርሳል ማለት ነው። ምክንያቱም ብዙን ጊዜ ሰዎችን የሚያጣላ በጣም ትንሽ ነገር ነው። ስለዚህ ምንም አይነት ነገር ውሸት አያስፈልግም። አንዴ ከዋሸሹ ደግሞ ብዙን ጊዜ እንደምትዋሽ እና እንደዛ አድርጎ ነው የሚያስብሽ ማለት ነው። አንቺም እንደዛው። ማናችንም ሰው እኛ ሰዎች ዋሹን ለመጀመሪያ ጊዜ አይመስለንም፣ ሁሌ የሚዋሸን ነው የሚመስለን ማለት ነው። ስለዚህ ልትዋሽ አይገባም በፍጹም ማለት ነው። የሚጠይቅሽን ነገር በትክክለኛው ጊዜ በትክክለኛው ነገር ነው መመለስ ያለብሽ ማለት ነው። ታማኝ ሁኚ ነው አምስተኛ። ስድስተኛ ደግሞ አክባሪ
አክባሪ መሆን አለብሽ ማለት ነው። ምንም ተጫዋች ብትሆኚ፣ ምንም ቀበጥ ብትሆኚ፣ እሱ በሚያስባቸው ነገሮች፣ በሚሰራ ስራ ሁል ጊዜ ከጎኑ ልትሆኚ ይገባል። ልታበረቻች ይገባል እንጂ የምታናንቂ ሀሳቡን የምትንቂ መሆን የለብሽም ማለት ነው። ወንድ ልጅ በነገራችን ላይ በጣም የሚጠላው ነገር ቢኖር ንቀት ነው። በፍጹም መናቅ የለብሽም ማለት ነው። ልታከብሪው ይገባል። በጣም ክብር ይወዳሉ ከሴቶች እጥፍ ማለት ነው። ስለዚህ በተጫለሽ አቅም ባልሽን ኦር ፍቅረኛሽን አክብሪው፣ ሀሳቡን ደግፊላት። ግን መጥፎ ሀሳቡን አላልኩም እና መልካም ያለው ላይ ነገር ደግሞ አንቺ በምታስተምሪው በሚገባው ቋንቋ ባልሽ እንግዲህ ምን አይነት ጸባይ እንዳለው፣ ፍቅረኛሽ ምን አይነት ጸባይ እንዳለው እናንተ ታውቃላችሁ። እንዴት መንገር እንዳለባችሁ በጥበብ ታውቃላችሁ ማለት ነው። ስለዚህ መልካም የሆነ ሀሳቡን ልትደግፊለት፣ ከጎኑ ልትቆሚ፣ ጓደኛ ልትሆኝለት ይገባል ማለት ነው። ሰባተኛ ደግሞ እንደምታፈቅሪ ንገሪው። ብዙን ጊዜ በነገራችን ላይ ወንዶች ይችን ቃል አይወዷትም እና ሴቶች ደግሞ በተቃራኒ መፈቀሪም በጣም ይወዳሉ፣ መስማትም ይፈልጋሉ ማለት ነው ከወንዶች እና ወንዶች ደግሞ አፈቅራለሁ አፈቅራለሁ ብሎ ሴቶች እንደዚህ ቢሉት ደስ አይላቸውም ማለት ነው። አይወዱም እንደዚህ ነገር። ስለዚህ አንቺ ሳይሰለቸው በጥበብ እንደምታፈቅሪው ልታሳይ ይገባል፣ ልትነግሪም ይገባል። እንደማይሰለች አድርገሽው ማለት ነው። ምክንያቱም ስለሚሰለችው ማለት ነው። እና ወይ አንቺ ደግሞ እንደማታፈቅሪ ደግሞ ካሳየሽው ካልነገርሽው እንዴት ሊያውቅ ይችላል እንደምታፈቅሩ? ስለዚህ ሳይሰለ እንዳይሰለች አድርገሽ በጥበብ እንደምታፈቅሩ አሳይው፣ ንገሪው እና እንደዚያ ማድረግ አለብሽ ማለት ነው። ሰባተኛ እንደምታፈቅሪ ትነግረዋለሽ ማለት ነው። እነዚህ ሰባቱን በትክክል ከተጠቀምሽበት የምትፈልጊው ወንድ ታገኛለሽ፣ ኦር በፍቅር ማንበርከክ ትችያለሽ ማለት ነው። እና በነገራችን ላይ ይሄ ብቻም ላይሆን ይችላል፣ ብዙ ሌሎችም ነገሮች ሊሆኑ ይችላሉ። እናንተ ከኔ በላይ የምታውቁ ብዙዎቻችሁ አላችሁ። ስለዚህ እናንተ ደግሞ ይሄን ይሄን አላልሽም ብላችሁ በኮሜንት ልታስተምሩ ትችላላችሁ ማለት ነው። ምክንያቱም ይሄ መማማር ስለሆነ ማለት ነው። እና ኮሜንታችሁ ያስፈልገኛል። ላይክ ሼር አድርጉ እና ቪዲዮን ከወደዳችሁት ማለት ነው ከጎኔ ቆሙ፣ ሰፖርት አድርጉኝ እና በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው።